እናቴ በትኩረት የማዕድ ስራዋን ታከናውናለች። የተቆጨ ፊቴን ከስክሽ እናቴን በክፉ አይን አስተዋልኳት። እናቴ አንድ አይና ነበረች። ስለዚህ እድሜ ዘላለሜን እናቴ ለኔ ማፈሪያዬ ነች። ስለሷ ሳስብም ሆነ ሰዓት ጥሩ ስሜት አይሰማኝ። በሕይወት ዘመኔ ፈጣሪን የማማርበት አንድ አብይ ጉዳይ ቢኖር የአንድ አይና ልጅ በመሆኔ ነው። ሁለት አይን ያላቸው እናቶች ያሏቸው ጓደኞቼ እጅግ በጣም ያስቀኑኛል። ስለዚህ የአንድ አይና ልጅ መሆኔን በተለይ ክላስሜቶቼ እንዲያውቁብኝ አልፈልግም። ለአንዳንዶቹ ጎረቤታችን ያለች የሌላ እናቴ ናት በሚል ሂሳብ አስተዋውቃቸዋለሁ። አንዳንዶቹም እናቴ በልጅነቴ ሞታለች ብዬ ሸውዳቸዋለሁ። ታዲያ እናቴ ይህንን ትወቅ አትወቅ የማውቀው ጉዳይ የለ። ለነገሩ ብታውቅም ጣጣ የለኝ። ከኔ ክህደት የእሷ ማፈሪያነት መባሱን ማን በነገራት? የአይኔ ማረፍ ያለ ልጅ ራት ደርሷል። ነው የአይኔ ማረፍ ያትለኛለች። አይን እንዳለው ሰው ምን በልተ ልጄ ባዶ ወደ ሴትዮ ትነጅሽኛ በቃኝ።
በሽልፍተኝነት ተነስቼ በሩን ለያውና በመስጋት ራሴ ክፍሌ እጄ በጀርባዬ ሹዋ ብየተኛው። እናቴ በድንጋጤ እንደጨት ደርቃ ከዓይኖቿም ባይቀደም አንድ ቀን ክፉኛ ነገር ገብቶኝ እናቴን ጥላቻ ሳታይኝ ቀስ ብዬ ከቤቴ ማልጄ ወጣውና ትምህርት ቤት ቁርሴን ሳልበላ ሄድኩ። ላይብረሪ ሳጠና ቆይች የናቴን ባለ አንድ አይን ፊት ሽሽት ከሰዓትም በዛው ክላስ ገብቼ መማር ጀመረ። ሆዴን ራብ ያተኩሰው ከደረሰብኝ የስነ ልቦና ስብራት አይብስብኝም ብዬ ቀር በኋላ ክላስ ጨርሼ ወደ ቤት ስመለስ ከጓደኞቼ ጋር እየቀለድኩላቸው ከክፍል ስንወጣ አይገርማችሁ የትራንክ ነው ናክሽፍል ፈፋችሁት እንዴት እየጨረሰ ክልው ነበር በእግዚአብሔር ዩ ነበር በእና አይ ፋካ ፋሉን ከስከነበረ ይዩ በዳዲና በማንክ ለምን ማይስተር ተበተሰው በስማ ካሳ ጆን የነሽ ዲሮ መስፋል። እኔ ግን ከማን ይገር በልዩ ሁኔታ ነው እሺ እንደውም ማዚ በሁለታይ ነው ልጥጥ ብላ ነበር ያለው በሁለታይ ነው ፍጥጥ ብላ ማለት ኤክስፕሬሽን ነውና ባንዳናቸው እንዲህ ነበር እንዲያት ምትፈልገው ናቴ በቅርብ ርቀት ከዘበኛው ጋር ቆማ እኔን እየጠቆመች የሆነ ነገር ትቀበጣጥራለች። በቆምኩበት ደሜ ወደ ውስጥ ረቀ። ቤቴ ያፈርኩበት የናቴን ፊት ትምህርት ቤት ድረስ ተከትሎኛል። በተለይ ከመወዳት ልጅ ከሳራ ጋር ቆሜ ይህንን ውርደት መጋፈጥ መርዶ መስሎ ታየ። እናቴን አሻግር ያየዋት አልተሳካላት እንጂ ያቅሟን ያህል ተኳኩላ እናቱ ቆንጆ ናቸው ለመሰኘት በኃይለኛው ጥረት አድርጋለች። አይኗ ላይ ሳይቀር ለወትሮ ወጣ ወጣ ስትል እንደምታደርገው የወለቀ አይኗን ሰንኩፍ ትኩስ ቁስን ለማስመሰል ፋሻ ነገር ተጠቅማለች። እርግጥ ቆንጆ ልትሆን ትችላለች። ነገር ግን አይኗ ላይ በሬ የሚያህል ስተት ተሸክማ ምን ብትሽቀረቅ ምን ብታምር መልከ ጥፉ ናት። እናቴ ስታየኝ የፍቅር ትንታግ እየፈነቀላት እግሯን እንቅፋት እየነደላት ትንሽ የምሳቃ ይዛ ወደ እኔ ሸመጠጠች። እነሳራ እናቴ ጠሯል በሚል አይነት ነካክተው ከገባውበት የቁም ቅዠት አባነኝ። ልቀቁኝ እናቴ አይደለችም ማለት ነው እኮ እናቴ አይደለችም አይደለችም። እኔ እንደዚህ አይነት እናቴ የለኝም። እንደ መብት ሳት ሆናት መከራለችም ጆሮ ምናጨራ ነገር አረነች በቃ ነው አረነችም በቃ ምን ማከ በሉም አትበሉም እናቴ ግን አይደለችም። የነሱ የለበጣና የሹፈት ሳቅ ብሶቴን ወደ ህል ቀየረው። ባለ በሌለ ጉልበቴ
ወደ እኔ የምትገሰግሰው እናት ለ አፈጠጥኩባት። በዚች ቅጽበት ከሷ ማህፀን መውጣቴን አምርሬ ረገምኩ። ሳትደርስብኝ ድንገት አንድ ሁለት እርምጃ ወደ እሷ ተጠጋውና ታድርጊ መጣ አልኳት። ፍቅር ያረገዘች አንዲት አይኗ በደቂቃ እንባ ያቆረዘዘች። ገና አሁን እሷ መከበሪያ ሳይሆን ማፈሪያ የመሆኗ ገባት መሰለኝ። ድክም ባለ ድምፅ ልጄ ሆይ ቁርስን ሳትበላ እኮ ምሳ ሳትደረሰ ይባል ምን አገባሽ አልኳትና በተቆለፈ አንጀቴ የእናትነት ፍቅሯንና የምሳ ማዕዷን ረግጬ የወረድኩትን ደረጃ እሷን ጥያት በፍጥነት ወጥቼ ቁልቁል ወደ ታች መለከታት ጀመረ። እናቴ ከነሳራ ጋር ፊቷ በእንባ እየታጠበ የወሪያ ተካራ ገጠመች። ዛሬ ለመጀመሪያ ጊዜ እናቴ ማፈሪያ ሆና ከምትኖር ብትሞት ምን አለበት ስል ተመኘ። እንደ ድመት ስታፈቅር ልጇን በላች። የውርደት ብልኩ አልብሳ የሀፍረት ማቅ አከናነበች። በጥፋቷ ልክ አጣሁለት። አንድ አይና ባትሆንስ ኖሮ ከሆነችስ ለምን ወለደች? ከወለደች እኔስ ለምን ወደደች? ከምወዳት ልጅስ ምን አላት? እልህ እየተናነቀኝ በጦሷ የወንድ ልጅ ለቅሶ አለቀሱ። ማታ አምሽቼ ወደ ቤት የተመለስኩ በሩን በዝግታ ከፈትኩና ወደ ውስጥ ቀስ ብዬ ዘለኩ። እናቴ ተንበርክካ እያለቀሰች ትጸልያለች። በእጄ አስቤውም ይሁን ሳላስበው ሳላውቀው አንድ ቢላዋ ከፊት ለፊቴ እጄ ገባ። አነሳሁት። የያዝኩትን ቢላዋ ጎንበስ ብዬ ተመለከትኩት። እናቴ በፈጣሪዋ ሐሳቧን ጥላ ለእኔ ጀርባዋን ሰጥታኝ ትጸልያለች። ቀልቧን ለመሰብሰብ ያህል በሩን ድምፅ እንዲያሰማ አድርጌ ከፈትኩትና እንደገና ዘጋሁት። ከጸሎቷ መለስ ለማለት አልፈለገችም። አረ እንደውም ቁህም አልሰጠችኝ። አይኗ እንጂ ጆሮዋ እንዳልተጎዳ አውቃለሁ። ድብና አድርጋ ሰምታኛለች። እኔ መሆኔንም አውቃለች። ግን ንቀት መሆኑን አልኩኝ ለራሴ። የኔን ዓለማዊ ህይወት አደፍርሳ እሷ ለነፍሷ መጸለያዋ አናደደኝ። የያዝኩትን ቢላዋ ያም ዘገዘኩ። ቀረብ አልኳት። ይሄኔ የጸሎቷን መልእክት ለመረዳት ጊዜ እናቴ እንዲህ እያለች ነበር የምትጸልየው። ጌታዬ መድኃኒቴ እግዚእነ ኢየሱስ ክርስቶስ ሆይ ልክ አንተን ወልዳ እንዳቀፈች እናት ቅድስት ድንግል ማርያም እኔም ስለ ልጄ እየበላሁ ተራብኩ፣ እየጠጣሁ ተጠማሁ፣ እየለበስኩ ታረዝኩ። ልጄ ልቡ ሸፈተ፣
ከወለደ አንጀቴ ብዝጭቱን አልቻለ መረረ ሰለች መኖሩ ለሱ ብቻ ነውና በኔ ከከፋው ነፍሱ ስለ ነፍሴ ተከፋ ብትችል ግን መክረ ዘክረ ከመለስከ አንድ ጥላ በለ ተቀነ ለቤት ሳቃቋጥሽ ምርጥ ለጓደኞቼ ፍት መከረጃ ያደረሽ መልስ አልሰጠችኝ ብቻ ሳግ ያፈነው ልቅሶ አፈነዳ ስም ብላ ታለቅሳለች ስሚያለሽ የኮሌጅ ተማሪ ነኝ እንደውም ከዛሬ ጀምሮ የግሬን ዱካ ተከትለሽ የትም ቦታ ላይ እንድትመጪ አልፈቅድም ለችበት ጥያት እየተጣደፈ ሶጣ አላስችል ብሏት አንድ ቃል ሰነዘረች ማክራሳት በላንዳተኝ መንጋቱ አይቀርም ነጋ ትላንት እኔና እናቴ ለጓደኞቼ በከፈትንላቸው ድራማ የሐፍረት ጉንዳን ከራስ ጸጉሬ እስከ ግር ጥፍሬ ወሮኛል እኔ ለጓደኞቼ ስለናቴ ሳልኩላቸውን ስዕል ያቺ ስንኩልናቴ መጣ ባንዴ ቀለም ደፋችበት ትምርት ቤቴ መሄድ ስለነበረብኝ ሄድኩ ሞዳትን ሳርዬን አየዋት የቀድሞ የውበት ጸዳሏ እንዳለ ነው ወትሮ ፍንክንክ ፍንክንክ እያለች መጣችና ልክ እኔ ጋር ስትደርስ ለስማት ጉንጬን ሳሞጥሙት ከንፈሯን ጠመም አድርጋ ለካናት አንዳይና ነው በላይ በቁምኩበት ጥላይ ሸመጠጠች ወገቤን ነጭ ላብሲ ቀዘቀዘ ቁጭ አልኩና ትንሽ አሰብኩ ሳርዬ በቃ ሄደች ሳርዬ አንድ ወቅት ከአይኗ ጉድፍ ማወጣ ከከንፈሯ ምራቅ ሙቆጥር እስኪመስል አንድ አካል አንድ አምሳል እንዳልነበር ዛሬ ለበድሉ ድል በነሳችው እናቱ ምክንያት ሳርዬ ለኔ ባይቷር ናት ሳርዬ በቃ ቀረች ታዲያ እናቴ ከዚህ በላይ ምን ታድርገኝ? ገላኛለች። እናቴ በትክክል ገላኛለች። ቀንን ቀን እየወለደው ሲመጣ ያ ለኔ መከራ ለው የነበረው ዘመን አለፈ። እኔም በትምርቴ በርትቼ በመስራቴ ለከፍተኛ ትምርት ክፍለ ሀገር የመንግስት ልቅ ዩኒቨርሲቲ ገብቼ ተምሬ ተመረቁ አንቱ የተባለ ስራ ኮፍራም ደሞዝ ጋርም ማገኝ ጀመር ያለውበት ቦታ ኑሮ በጣም ስለተመቸኝ ሶላቱ ያሳመረው እረብጣ የፈሰሰበት ወርቅ የሆነ ቤትም ከመግዛቴ ባሻገር How can I blame you when I built my world around
background in Matauk. Onjo, Mr. Magabo. ይሊሆን ግድ ስለነበር እነሆ ልጆችም ወለዱ። ይሲሆን እናቴን እንኳን ልጠይቃት ቀርቶ እዛው ባለችበት ሀገር ጤንነቷን እንኳን የሚነግረኝ ሰው አልነበረ። ለነገሩ ጤና ሆነች አልሆነች ያለኔ ብዙም የሚያስጨንቀኝ ነገር አልነበረ። ትዳሬ ላስ፣ ኑሮዬ ላስ፣ ልጆቼ ላስ ወይንስ አንድ አይኗን እናቴ ላስ? ከለታት አንድ ቀን እናቴ የወላድ አንጀት ሆኖብኝ ነው ትላለች። ያለውበትን በግር በፈረስ አስሳ እቤት ድረስ መጣች። ያለኔ ከሁሉ የከፋ የውርደት ውርደት ወይም ሞት መሆኑን ባውቅም ሳልደናገጥ ተክብዬ በጥላቻ ተመለከትኳት። ተጎሳቁላለች። ስጋው ከቆዳዋ ሾልኳል። እዛች አንዲቷ አይኗ ውስጥ ከመያት ፍቅር በቀር ሌላ ምንም የላት። እፎይ ብሎ መኖርን የነሳችኝ እናቴን በሽርደዳ ስመለከታት ልጆቼ አዩዋት። እንዳሻንጉሊት ስቁባት ጀመር። ባለቤቴ ልክ እንደ ሳራ ከንፈሯን እያጣመመች ባለቤቴ ሆይ ለካ እናት አንድ አይና ናቸው በሚል አስተያየት ገረመመች። ይሄኔ ልቆጣጠረው የማልችለው ኃይል ደሜን አፈለቀ። በፍጥነት ቀረብ ባልኩና እልህ ባዘለ ዝቅተኛ ድምፅ ምን ተደርጊ መጣሽ? የሚገርመው ያ ባህሪዋ እንኳን አልተቀየረም። ዝም ብላ በዛች አንዲት አይኗ ሁለት አይኖችን እያየች ታለቅሳለች። ንገሪኝ እንጂ ያለኔ ፍቃድ አራሽን ተከተለሽ እንድትመጪ አልፈቅድም አላልኩሽ? አልኳት። ውጭልኝ። አላቅማማችም። አይኗን በነጠላዋ እያበሰች እግሮቿን በተስፋ መቁረጥ እየጎተተች በመጣችበት እግሯ ቀስ ብላ እየወጣች አላስችል ብሎ አንገቷን መለስ አድርጋ አየች።
ንፍጧና አንባዋ ተቀላቅሎ ከጠፋው አንድ አይኗ ጋር ሲደምር ልዩ ፍጥረት አስመስሏታል። እናቴ አይኗ ከአይኔ ስትገናኝ በተስፋ መቁረጥ ውስጥ በለቅሶ ውስጥ የማይጨክን ልቧ አሸንፏት ፈገግ አለችልኝ። ልጆቼ ኮሜዲያን መሰለቻቸው መሰለ በሳቅ ተሽካኩባት። እሷ ግን ለእነሱ ቁብም ሳትሰጥ አይኗ እኔ ላይ ትንቀዋለላለች። አላዘንኩ፣ እንደውም ልታሳዝነኝ እየጣረች መሰለኝና ይበልጡን ተናድጄ ፊቴን አዞርኩባት። ወጣ ሄደች። አንድ ቀን ስራ ቆይቼ ወደ ቤቴ ስገባ አንድ ፖስታ ደረሰኝ። ሳነበው የቀድሞ የኮሌጅ ተማሪዎች አንድ ፓርቲ ነገር አዘጋጅተው ወደ ትውልድ ከተማ በመሄድ ፓርቲያቸውን እንድካፈል የሚጋብዝ ነበር። አላቅማማው ለኔም ቫኬሽን ስለነበር ባለቤቴንና ልጆቼ ለስራ ፊልድ ልወጣ ነው በሚል ሰበብ ተሰነባብቻቸው ወጥቼ ሄድኩኝ። ፓርቲውን ሰርፕራይዝ ሆኛ ያሳለፍኩና ሀገር አቋርጬ መጥቼ እናቴ ቤት ሳልሄድ የሚል ይሉንታ ይዞኝ ወደ ቀድሞዋ መኖሪያ ቤታችን ሄድኩ። እንደደረስኩ በሩ ታሽጎ አገኘሁት። ግራ ገባኝ። በኋላም ጉርቤታችን የነበረችውን አንዲት ሴት ስለ እናቴ አድራሻ ጠየኳት። ምን ችግር አለ? እናቴ ያንተንም አድራሻ እንድንነግራት ፈልገን ነበረ፣ ግን ስላልፈለገች ዳግመኛ አላሳፍረውም ብላ አረፈች። ጎረቤቴ ማንኛውም የሰጠች ሴቶች ልህ ኑዛዜ ወረቀት አለችና የኑዛዜዋ ወረቀት ነው በማለት አንዲት ብጫቂ ወረቀት ሰጠች። ግባ ግን እስቲ ግባ፣ አረፍ በል። አልገባም። አረፍ በል።
ላይ ባክ ምንም ችግር የለም። እናቴ በመሞቷ ብዙም ቅር አላለኝም። ለብጣሽ ወረቀቱም ብዙ ደንታ አልነበረኝም። ግን ስላለቻት ቤትና ጥሪት ማወቅ ፈልጌ ሳልወድ በግዴ ደብዳቤዋን ገልጬ ማንበብ ጀመር። የምወድ የአይኔ ማረፊያ አንድ ልጅ እጅግ በጣም ሲያመኝ መጥቼ አይንህን አይቼ መሞት ጓጉቼ ነበር። ግን ዳግመኛ በልጆችና በባለቤት ፊት መጥቼ ላዋርድ አልፈለኩ። አውቃለሁ እኔ ማፈሪያ እድሜ ዘላለሜን የሚጸጽተኝ ነገር ብኝ ያንተ ማፈሪያ ሆኜ እድሜን መጨረስ። ልቀቁኝ! እናቴ አይደለችም። እኔ እንደዚህ አይነት እናት የለኝም። እንደውም መከሳት ሆነ አትቀርም። እናትነት ፍቅሬ ገንፍሎ አድራሻን እያነፈነፍ የአንድ አይና ልጅ እንድትባል ምክንያት በመሆኔና ለካናት አንድ አይና ናቸው እንተን የሚያዋርድ ፍጥረት በመሸከም ይቅርታ ናትንፈጊ። ቤቴ ንብረቴ ህይወቴንም ጭምር ላታውርሻል። ይልቅ ሌላ ያወረስኩና እስከ ዛሬ ደበኩን አንድ ምስጢር ልንገር። በልጅነት ክፉኛ ቀዥቃዣና አንድ ቦታ የማድረግ አስቸጋሪ ልጅ ነበርክ። እናም አንድ ቀን እንደ ልማድ ስትንቀዠቀዥ ወድቀ ግራ አይንህን ምስማር ወጋ።
በጣም አዝናለሁ። የልጅሽ አንዱ አይን በጣም ተጎድቷል። ያን ከን በጣም ስለተጎዳ አሁን በኋላ ባለው ሁለት አይናማ የሞለ ወጥ በጣም አሁን ሌላ ማራጭም አለ። ይሄ ልጅ የሌላ ሰው ጤነኛ አይን ከተተካለት ባለው ሁለት አይን ከመሆኑ መከተል እድሉ የሰፋ ነው። ሊተካለት ይችላል። በጣም አመሰግናለሁ። በጣም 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 ጥሩ ነው። ያንቺ አይን ከተተካለት ልጁ ባለ ሁለት አይን ይሆናል። ችግር የለውም። አይዞሽ።